በዓለማችን ከፍተኛ የንግድ ልውውጥን ጨምሮ ለኢኮኖሚው ዘርፍ የተሻለ አበርክቶ ያላቸው እንቅስቃሴዎች የሚተገበሩት በባህር ትራንስፖርት ላይ ነው ፖለቲካዊ ተሰሚነትን ለማግኘትና የወጪ ገቢ ንግዱን ለማሳለጥ የባህር በርና ወደቦች ያላቸው ሚናም ከፍተኛ ነው በተለይም እንደ ኢትዮጵያ ያሉ ከፍተኛ የህዝብ ቁጥርና ፈጣን ኢኮኖሚን እያስመዘግቡ ለሚገኙ ታዳጊ ሀገራት ደግሞ የባህር በር ብዙ ጠቀሜታ ይኖረዋል መንግስታቶች ሲመጡ በሚያደርጉት ያለመስማማት ወይ ደግሞ እኔ በላይ ነኝ በሚል በሚያደርጓቸው ክንውኖች ናው ኢትዮጵያ ፖርት እያጣች የሄደችው ኢትዮጵያ ፖርት አልባ መሆኗ ለማንም የሚጠቅም አይደለም ምክንያቱም ይህን የሚያክል ትልቅ ፖፕሌሽን የያዘች ሀገር ፖርት ሳይኖራት እየቆራረጧት ወደ ባልባ ያደረጋት ጥንካሬዋና ወይ ብዛቷ የህዝቧ ጉብዝና ስለሚታወቅ ነው ስለዚህ ይህንን ደግሞ በአፍሪካዊነት በወንድማሾች ና በታማዊ አመልካከት ተመልክተው ኢትዮጵያን የወደብ ባለቤት የሚያደርጓት አፍሪካኖች ናቸው ብዬ ነው ማስበው ያ ደግሞ አፍሪካኒዝም የሚጠበቅ ነው ስለዚህ ትልቅ ስራ የሚጠበቀው ከአፍሪካኖች ነው ምክንያቱም እንዴት አርገ በጣም በዲፕሎማሲ በሰላም ኢትዮጵያ ግድባችንን ሰርተን ጨረስ ነው ይሄኛውም ሌላ ናዘር ግድብ ነው ለኢትዮጵያ የሚሆነው ና ይሄ ደግሞ የሁሉም ኢትዮጵያዊ አንድነት ይጠይቃል ፍቅር ይጠይቃል ሰላም ይጠይቃል ና እንግዲህ ለሁሉም ኢትዮጵያዊ ትልቅ እንትን ው ያው አንድ የሚያደርገንን ነገር ሁልጊዜ ነገሮች ይነሳሉና ያንን አንድነታችንን የሚያስጠብቁ ነገሮችን ታሳቢ ብናደርግ ጥሩ ነው ብዬ ነው ማስበው ኢትዮጵያ ፉታዊ ባለሆነ መንገድ ከባህር በር እንድትለይ መደረጉ ተገቢ ባይሆንም አሁን ላይ ተመልሳ የባህር በር እንድታገኝ ለማድረግ በሀገራት መካከል መቀራረብና አፍሪካዊነትን ማጠናከር እንደሚገባም ይጠቁማሉ ባለፈው በ2016 ቬና ላይ ላንድሎክድ አገሮችን ወክዬ አፍሪካን አክ ወክዬ ነበር ስብሰባ ላይ እንትኑ ስሜቱ ጥሩ አልነበርም ላንድሎክድ ካንትሪ እንዲ አምነን ነው እንዴ ፖርት እንደሌለን እያልኩ ነበር የማስበው ኢቨን ስብሰባ ላይ ያያለው ምክንያቱም ሁለት አንድ አይነት ህዝቦች አንድ አይነት ቋንቋ ይናገሩ በጣም ልንግባባ የምንችል ሰዎች ለምን ነው እንትንም መስማማት ያልቻል ነው ምንድን ነው ይሄ ብዙ ጊዜ የመንግስታት የራሳቸውን የበላይነት ለማሳየት የሚያደርጉትን ነገር ትተው ለህዝቡ ቢያስቡ ጥሩ ነው ብዬ ነው ማስበውና እንግዲህ በግል ሚመስለኝ በጣም ብዙ ትልልቅ ኮንፈረንሶች ያስፈልጋሉ ልክ ድሮ እንደነበረው ማለት በፊት እንደነበረው ያደርጉት እንደነበረው ኢትዮጵያ ተወካዮች እዛ መሄድ አለባቸው የኤርትራ ተወካዮች እዚህ ብዙ መምጣት አለባቸው ሴም ቲንግ እንደዛው የጅቡቲም እንደዛው ብዙ ትልል ኮንፈረንሶች ይኖርና መጀመሪያ ስቲ አፍሪካዊነታችንን ዩናይት አንድነታችንን እናሳይ ያኔ አይ ቲንክ ሁሉም ደስተኛ ሆኖ ወደ ፍቃድ ይሰጣሉ ብዬ ነው ማስበው ሀገሪቱ የባህር በር ባለቤት በምትሆንበት ጊዜም የውጭ ቀጥታ ኢንቨስትመንትን በመሳብ የውጭ ገቢ ንግዱን ና አሁን ላይ የሚስተዋለውን የካርጎ መጨናነቅ ችግር ሊቀርፍ እንደሚችልም ተናግረዋል ትልቁ ኢንቨስተሮችን ይስባል ብዬ ነው ማስበው ምክንያቱም ኢንቨስተሮች ብዙ ጊዜ የሚያሸሻቸው ኢትዮጵያ ወደብ ስለሌላት ሎጂስቲክሱ በጣም ኤክስፔንሲቭ ተብሎ ነው በተለይ ደግሞ ኤክስፖርት ላይ በጣም ትልቅ ችግር ያለው ስፖርት ላይ ነው ካርጎቻችን ሄደው ይቆማሉ ጅቡቲ ወደብ ላይ እና ብዙ ነገሮች ንብረት እንትነት ይቀንሳል ስለዚህ ለኢንቨስተሩንም ሊስብ ብዙ የስራ ዕድል ይከፍታል ብዬ ነው ማስበው ወደብ መኖር ምንም ጥያቄ በዚህ እድገታችን በዚህ ማንነታችን ላይ የበለቀ ትልቅ ውጤት ያመጣል ብዬ ነው ማስበው ሁሉም ዜጋ ታላቁ የኢትዮጵያ አዳሴ ግድብ ላይ ያደረገው ርብርብ ለዘላቂ ልማትና ብልጽግና ሀገሪቱ የባህር በር ባለቤት እንድትሆን በዚህ ረገድም የበለጠ አስተዋጽኦ ማድረግ እንደሚገባም ተገልጿል